አየህ በዘርህ የምታገኘው ቤሳቤስቲ ነገር የለም የተባበሩት መንግስታት ባንዲራ ያግድሃል የዓለም አቀፉ የሰብዓዊ መብት ድንጋጌም አንቀጹለት እንዲህ ይላል እንደ ዘር ቀለም ጾታ ቋንቋ ሃይማኖት የፖለቲካም ሆነ የሌላ አስተያየት የዜግነትም ሆነ የማኅበር አመጣት ትውልድ ወይም ሌላ ዐይነት ደረጃ በመስጠት ምንም ዐይነት ልዩነት ሳይደረግ እያንዳንዱ ሰው በዚህ መግለጫ ውስጥ ለተዘረዘሩት መብትና ነፃነት ብቁ ነው ይላል ከዚህ እንቁላል ለማግኘት ትንሽ ማሽካካት ያስፈልጋል በወዝህ በእውቀትና በልምድህ ተወዳድረህ ከምታገኘው ውጪ ከዚህ ከፍም ዝቅም የሚል ነገር ልታገኝ አትችልም እንዲሁ በብላሽ ማንጓበብ ደግ አይደለም በቃ ይኸው ነው ከዲመቴ ቅጻ አንድ መጽሐፍ ላይ የተወሰደ ጤና ስጥልን ሀሻም ተከታታዮች እንደምሰንብታችኋል ይህ ወረት ነው ወረት ዘወትር ሰኞ ምሽት ሁለት ሰዓት ከሰላሳ እንዲሁም አርብ ምሽት አስራ ሁለት ሰዓት ከሰላሳ በድጋሚ የሚቀርብላችሁ ትኩረቱን ሙሉ በሙሉ ፖለቲካል ኢኮኖሚ ላይ ያደረገ ሳምንታዊ ፕሮግራም ነው የፕሮግራሙ አዘጋጅ ሸዋፈራ ሽታውን የዋንስ አሰፋ ፕሮግራሙ በማቅረብ አብረናችሁ ቆይታ እናደርጋለን እስከ ዝግጅታችን ፍጻሜ አብራችሁ ብትቆዩ ደስ እንሰኛለን ሸዋ እንደምሰንብታል ጤና ስጥልንጆ እንዴት አለ አለን አለን ሁለቱ በዓላት እንዴት አለፉ ጥሩ ነበር ጥሩ ነበር እንኳን በድጋሚ እንኳን አደረሳችሁ ንበላ ለሙስሊምም ለክርስትና ህምነት ተከታዮች አዎ ሳምንት ፕሮግራማችንም ሙሉ በሙሉ ገበያ ላይ ያተኮረ ነበር የበአል ሰሞን ገበያ ብለን አውግተናል ይህ ያመለጣቸው እንግዲህ የአሻሚ ዩቲብ ቻናል ላይ ገብተው መካተል ይችላሉ ለዛሬ ምርጥ ነው ርዕሰ ጉዳይ ጸጥታና ፖለቲካል ኢኮኖሚ ነው ሱዳን እንግዲህ ጤኗ ታውኳል ታማለች ከፍተኛ ቀውስ አጋጥሞታል ይህ ቀውስ ለኢትዮጵያ ስ ይተርፋሉ የሚለውን እናነሳሳለን ዋግራውን ሁሉ እንፈትሻለን እናነሳሳለን ብለናል በቅድሚያ በሁለቱ የጦር ጄኔራሎች መካከል የሰጣ ገባ ከፍተኛ ቀውስ ውስጥ የገባችው ሱዳን በአንድ ሳምንት ውስጥ ከፍተኛ ውድመት ተከስቷል በመቶዎች የሚቆጠሩ ሰዎችም ህይወታቸው አልፏል ምን ገጠማት ከሚለውን ጀምር እስቲ ሱዳን ሱዳን በሁለት በኩል በተጣደ እሳት እየፋመች እየጋመች ትገኛለች ሁለቱ የጦር አበጋዞች አብዱልፈታህ አልብሩህን ጀነራል የሳፍ መሪ ነው የሱዳኒዝ አርሚ ፎርስ እና አንደኛው ደግሞ መሐመድ ሀምድ አንዳጋሎ የፈጥኖ ደራሽ ሀይል የሚባል ወይም ልዩ ሀይል እንበለው ይለዋል የዋናው መደበኛ ጦር ኑሩስ ክፍል ነው ይባል እንጂ ንስ ክፍነወ በኋላ ምናየ ነገር ይሆናል በሁለቱ የጦር አበጋዞች ልፊያ የተነሳ የሱዳን ህዝብ የህይወት የቁስ የሞራል ዋጋ እየከፈለ ነው እስከ ትላንትና እንኳ የአለም ጤና ድርጅት ከ420 ሰዎች በላይ ህይወት ማለፋቸውን ጠቅሷል ከ ሺ በላይ ሱዳናውያን ቆስለዋል እንደውም 20ህ የሚገመቱ የሱዳናዊያን ወደ ቻድ ተሰደዋል አለም አቀፉ ማህበረሰብ ትላንትና እንደውም በኮንቮይ ታጅቡ እንደውም መሀመድ ሀምደ ጋዶ ጥምጣሙን አድርጎ እንደውም ብልጭ ብሎ ታይቷል ትለንትና አለም አቀፉ ማህበረሰብ አጅበው ከፖርት ሱዳን ሲወጡ አይተናል እንደሁም አንድ አሜሪካዊ ዜጋ ህይወት ማለፉ አሜሪካ ራሷ መረጋግጫ ሰታለች የአሜሪካ የኤምባሲ አገልግሎት ለጊዜውም ቢሆን መቆሙ ራሳቸው ባይደን ጠቅሰዋል መብራት በአብዛኞቹ የሀገሪቱ አካባቢዎች የለም ውሃ እየተቋረጠ ነው ካርቱም ውስጥ ሀምሳ ሆስፒታሎች አሉ ይባላል ሰላስጠኙ ከጥቅም ውጭ ሆነዋል በጥቅሉ ሱዳን ጤንነቷ ታውኳል የሱዳን ህዝብ በጥይት በሮኬት በመድፍ ጥይት ግራ እየተጋባ እና አሉባልታውም እንደዚሁ ወዥንብሩም ግራ መጋባቱም ከሱዳን ሰማይ ስር ናይንቷል መጨረሻውን እንጃ የአሜሪካ ዜግነት ያለው ሰው መኖሩን አሜሪካ ታረጋግጥ እንጂ ኢትዮጵያውያንም ቁጥራቸው በውሉ አልተረጋገጠም በእርግጥ አራት የሚላለ ምስት የሚላለ ባለፈው ሳምንት እዛ የሚገኙ ኢትዮጵያውያን አነጋግረን የሰራ ነው ዜና ነበር እንዳናልፈው ብዬ ነው ግረ መንገዳችን ሁለቱ ኢንጂነሮች ግን ምን አጣላችሁ እኔ ወደኋላ ተመልሰን አንዳንድ ዳራዊ ሁኔታዎችን ማየት በጣም ጠቃሚ ይመስለኛል እንደውም ሱዳንን ለዚህ ምናበቃት የሚለውን በሁለት ከፍልን ብናየው የሚል ሀሳብ አለኝ መሰረታዊ መነሾ ና ሰበባዊ መነሾ ፕሪቴክስ የሚባለው ሰበባዊ መነሾ ስንል አጭር ለግጭት የደረገ ሁነት ማለት ነው መሰረታዊ ነገር ደግሞ ከኋላ ከታሪክም ከባህልም ከሃይማኖትም ተጎትቶ የመጣ ምናልባት በአጭር ዘመን ሂደት ውስጥ ያለፈን ጉዳይ መዳሰሱ በጣም አስፈላጊ ይመስለኛል ሰምና ወርቅ የነበሩ ጀነራሎች ናቸው ጀነራል አብዱልፈታል ብሩሃን ና ሄሚቲ በፍቅር ውስጥ የወደቁ ሰዎች ነበሩ ትላንትና ለጋራ አለማቸው ሲባል ማለት ነው ዛሬ ግን የስልጣን ነገር አስኮርፏቸው እርስ በርሳቸው እየተቀጣቀጡ ይገኛሉ ወደ ኋላ ስንመለስ በተለይም ደግሞ እንደው ለአድማጭ ተመልካቾቻችን ይሄ ጎረቤት ሲቃጠል መገረኑም የሳቱ ወላፈንም ወደ ወደኛም ስለሚመጣ እኔን የተቀጣ እያለች ትመስላለች ሱዳን ለተቀረው የምስራቅ አፍሪካ ሀገራት በተለይ ለኢትዮጵያ ከሳምንታት በፊት በኢትዮጵያ ውስጥ ልዩ ሀይል ና መከላከያ የመቀላቀሉ ነገር ትልቅ አጀንዳ ሆኖ እኛም የተወሰነ ምክር ቢጤ በሰላም እንፍታው ጥሩ አይደለም አለም አቀፍ ሁልምድ የሚያሳየው ደግ ነገር ስላይደለ ወደ ሌላ ይገፋናል ሀገር ብትኖረን ይሻላል ብለን ምክር ቢጤ የልጅ ምክር ነው ከላላቸው አድማጭ ተመልካቾች ይሰተናል አሁን ሁለቱ ጀነራሎች ምን አጣላቸው ትላንት ፍቅር ውስጥ ነበሩ ዛሬ ተጣልተዋል በፍቅር ውስጥ በነበሩ ጊዜ የነበረውን ሁኔታ ማስታወስ በጣም አስፈላጊ ይመስለኛል በእርግጥ እነ ሁለት ጀነራሎች ለእኔ ወንጀለኞች ናቸው ነገራችን ላይ እኔ አሁን ሚዲያ ላይ ተቀምጬ ምን ዳኛ የመስል አንተን ማንፈራጅ አረገህ ሌሉ ይችላሉ አድማጭ ተመልካቾች ግን ተጨባጭ የሆነ ማስረጃ ስላለ እንደውም የሱዳን የሲቪል ሊቃን ሁለቱ ጀነራሎች ለፍርድ ይቅረቡ ብለው ብዙ ጫና ለማድረግ ሞክረዋል ሰሚ ጠፍቶ ነው እንጂ ምንድ ነበር ስራቸው ብለን ስንል አልቡርሃን በጀነራል አልበሽር መንግስት ጊዜ የዳርፉር ጦርነቱን ቴክቨር ያደረገ ነው የብሔራዊ ጦሩን ይመራ የነበረ ነው የሱዳን መንግስት የዳርፉር አማጽያንን ሲዋጋ በነበረበት ጊዜ ማለት ነው ዳጋሎ ደግሞ የጃንጃዊድ የሚባሉ የአረብ ሚሊሻዎችን እየመራ እንደዚሁ በዳርፉር ላይ ጭፍጨፋ ሲያካሄድ የነበሩ ናቸው እና በጣም አስገራሚው ነገር ሀምዳን ዳጋሉ በቅርብ ጊዜ ራሱ ስለ ዲሞክራሲ ሲያወራ ነበረ ግን ደግሞ ሲቪሎች ለተቃውሞ ሰልፍ ሲወጡ ያንን ይጨፈልቃል ግን እሱ ብቻ ሳይሆን ደግሞ ወደ ወደኋላም የዳርፉር ጭፍጨፋ በነገራችን ላይ በሀ አንደኛው ክፍለ ዘመን ከተከሰቱ የዘር ማጽዳት ወንጀሎች በዋነኛነት የሚጠቀሰው የዳርፉር ጭፍጭፋ ነው አስታውሳለሁ በ1997 ዓ ምት አካባቢ እዚህ አዲስ አበባ ውስጥ ኢትዮጵያ መስቀል አደባባይ አካባቢ አንድ ሲቪክ ሶሳይቲ ለዳርፎር ንጹሀን በጎን እንቁምላቸው የሚል ባነር ቆሜ ነው ያየሁት በዛ ሰዓት እና ያንህል ግንዛቤው አልነበረም በዳርፎር ምን እየሆነ እንደሆነ አናውቅም ነበር ያን ጊዜ ፌስቡክም ኢንተርኔቱ እንደዚህ የተስፋፋ ስላልነበረ ነው እና ሁለቱም ለዳርፉር የዘር ማጥፋት ተጠያቂ ናቸው ለምንድነው ነው በነገራችን ላይ የሱዳን ፖለቲካ በዚህ በሪቨር ናይል ና ካርቱም አካባቢ ያሉ ጎሳው ካሉ ጎሳዎች የወጡ ወታደራዊ እንትኖች አዛዦችም ወይም የኢኮኖሚ ሊቃን የሚመሩት መንግስት ነው በተለይም ከቅኝ ግዛት ከወጣችን በኋላ ቢሆን የሱዳን ፖለቲካል ኢኮኖሚ ሴንተር ያደረገው በነኛ አካባቢ ነው ከሰሜንና ከመካከለኛ ሱዳን የወጡ የአረብኛ ተናገሪና ሞስት ዶሚነንትሊ ሙዝሊም የሆኑ እኔ አረብና ሙስሊም የሱዳን ማንነትን በአረባዊነትና በእስላማዊነት መሰረት አድርጎ የተቀረጸ ማንነት እንዲኖር ተደርጎ ተሰርቷል ይህንን የተቃወሙ የዳርፉር ምሃን የደቡብ ኮርዶፋን ና የዳርፉር ግዛት አረብም ሙስሊምም ያልሆኑ ጥቁሮች በተለይም ደግሞ ይሄ ዳርፉር አካባቢ በተለይም በዳርፉር ሰሜናዊ ቀጠና በረሃማው አካባቢ በአብዛኛው በደርግ ዘመን ምንድነው አርብቶ አደር ፓስቶራሊስት እና ይሄ አካባቢ የዳርፉር ሰሜናዊ አካባቢ በተለይ በረሃማው ቀጠና በአብዛኛው ከብት ናቸው ግመሉም አለ ሌላው የቀንድ ከብቱም አለ እና እንደውም በአብዛኛው እንትን አላቸው ግመል ስለሚያረቡ አባላ ይሏቸዋል በራሳቸው ቋንቋ የግመል ባለቤቶች ማለት ነው እነኝህ አርብቶ አደሮች ከሰሜን እስከ ደቡብ ባለው የዳርፉር አካባቢ ለከብቶቻቸው የውሃም ሆነ የምግብ የግጦሽ ለማስገኘት የሚሄዱባቸው መስመሮች አሉ በከስተመሪ ራይታ እንዳላቸው ይሰማቸዋል በየትኛውም አካባቢ ምክንያቱም ከቦታ ቦታ እየተንቀሳቀሱ ነው ለከብቶቻቸው እህል የሚያዘጋጁት ወይም ደግሞ የሚያረቡት ልበልህ እና በዛ ዳርፉር ውስጥ ከብቶቻቸው የሚንቀሳቀሱባቸው ቦታዎችን በአካባቢው መሪዎች ተለይቶ ተሰጥቷል ይሄ ሎካል ቺፍስ አሉ አይደለም የአካባቢ አለቆች እና ከብቶች በተለይም የአርሶአደሩ እዛ ዳርፎር ነገራችን ላይ አርሶአደርነትም አለ አርብቶአደርነትም አለ በአብዛኛው ግን በዚሁ አካባቢ በኮርዶፋን እና በዳርፎር መካከል አካባቢ ሰፋ ያለ ቦታ ይዞ ያሉት የአረብኛ ተናጋሪ የባጋራ ጎሳዎች ይሄ ጎሳ ደግሞ ሰፊ መሰረት አለው እዛ አካባቢ እና ከቦታ ቦታ እየተንቀሳቀሱ እንትን ይላሉ በግጦሽ በመሬት ይገባኛል ችግሮች ይከስታሉ እነህ ችግሮች ደግሞ ይሄ ጂሃዳ የሚባል የሚባል ማለት ሽምግልና ማለት ነው የራሳቸው አስተዳደራዊ እንትን አላቸው ይሄ ትራይባል ነገድ የነገድ ኮንፈረንስ ይጠራል እና አንድ ጎሳ ከሌላ ጎሳ እንዲጋባ ይደረጋል ስጦታ ይለዋወጣሉ ይሄ ከስተመሪ እንትን ትራዲሽን ኦቶኖመስ የሆነ አስተዳደር በሱዳን መንግስት ግዳት ጣልበት ለምንድን ነው እንደው ያልኩ ባላውራው ደስ ይለኛል አረባዊነት እስላማዊነት እያልኩ ባላውራው ደስ ይለኛል ግን መሰረታዊ መነሹ ይሄ ስለሆነ ነው እና ይሄ ዳጋሎ ከዳርፉር ነው የመጣው ነግራችን ላይ የዘር ግንዱ አካባቢ ነው እና ከባጋራ አካባቢ ነው ይሄ ባጋራ ጎሳ ምልህ ትልቅ ጎሳ ነው በውስጡ እነዚህ ካራ አልሻብ ሚዛራ የሚባሉ ሌሎች ንዑስ ጎሳዎች አሉ ይሄ ጎሳ በዳርፉር ብቻ ሳይሆን በቻዶ ውስጥ አለ በኋላ እናየዋለን የአካባቢውን ሁኔታ በምን መልኩ ሊያምስ እንደሚችል እና ይህንን ይሄ ኔቲቭ አድሚኒስትሬሽን ራስን በራስ የማስተዳደር በባህል በሀገር ቅንት የመመራቱን ነገር የሱዳን መንግስት ባን አረገባቸው ተጫ እንደውም ማቀብጥ አለበት እና በላይ መንግስት በሚመጣ መመሪያ ብቻ ነው መተዳደር ያለባቸው የሚል ጫና ተደረገባቸው አንድ ሁለተኛ ቅድም ያልኩህ በተለይም በእስልምናና በአረቢዝም ሴንቲመንት ውስጥ ያሉት የባጋራ ጎሳዎች ከቦታ ቦታ እየተንቀሳቀሱ ለከብቶቻቸው መኖ በሚያፈላልጉበት ሰዓት የመሬት ባለቤትነትና የሀብት ሽሚያ ምክንያቱም ኢንቫሮንንታል ዲግራዴሽን አለ ብዙ ጊዜ ውሃ ያጥራል የአየር ንብረት ለውጡ ያው እንግዲህ በዚህ መቶ አመታት ውስጥ ከፍተኛ ደረጃ ላይ መድረሱ ይነገራል በዛ የተነሳ ውሃና ምግብ ያጥራል ሲያጥር ወደ አርሶ አደሮቹ መሬት የመጡ ከብቶቻቸውን በሚያስመግቡበት ሰአት ግጭት ይፈጥራል በፓስቶራሊስት ና በፋርመሩ በአርብቶ አደሩ ና በአርሶ አደሩ መካከል አሁን በዚህ ጊዜ ቅድም የጀምርኩልህ ሎከል ቺፍስ የሚባሉት የአካባቢ መሪዎች የዚህ የአርብቶአደሩ ከብቶች የሚንቀሳቀሱባቸውን የአርብቶአደሮቹ መሬት አካባቢ መሬት ተለይቶ ማለት ነው ተነጋግረው ተለይቶ ከብቶች የሚያልፉባቸውን መሬት ተለይተው ተሰጥቷቸው ነበር አይ ይሄ ትክክል አይደለም በሚል እንደገና የሱዳን መንግስት ይህንን ባን ተቃወመ ሰረዘ ይህንን ካልቸሩን ራሱ ማለት በዚህ ሰዓት የዳርፉር አካባቢ ያሉ የአረብና ሙስሊም ያልሆኑቱ ጫና ይደረግብናል በሚል በነገራችን ላይ በ1950ዎቹ 60 ይሄ ከቀኝ ግዛት በፊትም በኋላም የነበረ ነገር ነው ግን ከ 60 አጋማሽ ጀምሮ ለምሳሌ የዳርፉር እንትኖች ዜጎች ልበልህ የዳርፉ ዴቨሎፕመንት ፍሮንት የሚባል እንደ ፓርቲም ድርጅት የሚመስል ነገር አቋቁመው ነበር ያ አላማው የነበረው ራስን በራስ ለማስተዳደር ና ኢኮኖሚክ ኢምፓወርመንታቸውን የኢኮኖሚ መብታቸውን ለማስጠበቅ የተንቀሳቀሱበት ነው የነበረው ግን እንቅስቃሴው ጠንከር ያለ ስላልነበረ በሱዳን መንግስት ጫና ውስጥ እንዲወድቅና ራሳቸውን በሱዳን መንግስት መመሪያ የሚቀበሉ ና አድርጉት ራሳቸውን ከሱዳን መንግስት ጋር ግን ያ ማለት እንትኑ ችግሩ በርዷል ማለት አይደለም ግን ጫናው በጣም እያየለ ለበሄደ ጊዜ 203 ላይ የዳርፉር ውጊያ ተጀመረ ማለት ነው ያኔ ሲጀመር አልቡርሃንና ዳጋሎ ሰምና ወርቅ ሆነው የዳርፉር አማጽያንን ጨፍጭፈዋል የጨፈጨፉበት ምክንያት ደግሞ ሙስሊምና አረብ ያልሆኑ ጥቁር ሱዳናውያን ባስነሱት የመብት ጥያቄ እና ደግሞ ሌጋል ሬዚስተንስ በመሆኑ ነው ለዛ ጨፍጨፋ የሚጠየቁ ሰዎች ናቸው አሁን ሁለቱ እንደውም ሚስተር አጎት የሚባሉ በዛን ጊዜ በዳርፉር ግጭት ጊዜ የሱዳን የደህንነትና የጸጥታ አገልግሎት መክትል ዳይሬክተር የነበሩ ለቢቢሲ የተናገሩት ቃል ለዛ ኮፕላን የጻፈውን አይቼ ነበር ና በዳርፉር ግጭት ጊዜ ሁለቱ ጀነራሎች ተስማምተው ይሰሩ የነበሩ ሰዎች ናቸው ያኔ አቃቸዋለሁ ችግሩ የተፈጠረው ምንድነው ነው አፕሪል 2019 ላይ አልበሽርን ከስልጣን አውርደው ከዛን ከሲቪሉ መንግስት ጋር ተቀናይተው ለዋላዊ ምክር ቤት ከተቋቋመ በኋላ ቡርሃን መሪ ሄሜቲ ምክትል ሆነው ለሁለት አመት ከገዙ በኋላ ኦክቶበር 221 ላይ ነው የሲቪል መንግስቱን አወረዱና እንደገና መለሶ ተቆጣጠሩት በዛ ጊዜ አልቡርሃን ያው የለዋላዊ ምክር ቤት ዋና ሰብሳቢ በነበረ ጊዜ አልቡርሃን የአልበሽ መንግስት የነበረውን ጊዜ የአረቢዝምና እስላሚዝም መዋቅሩ እንደገና መመለስ ፈለገ ይሄ ደግሞ ሄሚቲን አላስደሰተውም አንድ ሁለተኛ በቅርብ ጊዜ ያለው ደግሞ ሳፍ የአርኤስኤፍ ራፒድ ሰፖርት ፎርስ ዳጋ የሚመራው ከብሔራዊ ጦሩ ጋር ይቀላቀል የሚለው ወደ ለየለት ግጭት አምጥቷቸዋል ነው ሂደቱ ይህን ጥሩ ግን ሁለቱ አንድ ላይ ሰርተዋል ዳርፉር ላይ ከአረቢዝም እና ከእስልምና ሃይማኖት ጋር በተያያዘ ያግባባቸው ነበረ ማለት ነው ያኔ አሁን ሄሚቲ የምለወጠው ታዲያ ስልጣን የፓወር ነው የምለወጠው እሱ የሚያቀነቅን ለትሪዮት እስከሆነ ድረስ ምንድን ነው አንደኛ ነገር በመጀመሪያ ደረጃ ሄሚቲ አልቡርሃን ሁለቱ አንድ ላይ ተሆነው የሲቪል መንግስቱን ካስወገዱ በኋላ አልቡርሃን ያቋም ለውጥ ማምጣት ጀመረ የአቋም ለውጡ ደግሞ ምንድን ነው ነገሩን ሁለት ዓመት ሲቪልና ወታደራዊ አንድ ላይ ሆነው በሰሩ ጊዜ ነገሩን ሲያየው የአልበሽር የመንግስት መዋቅር ተመልሶ ቢመጣ የሚሻል መሆኑን አመነበትና በወቅቱ በአልበሽር ጊዜ የነበሩ አንዳንድ ሰዎችን ኮንታክት እያደረገ ማስጠጋት ሲጀምር ሄሚቲ ደግሞ በቀድሞ አልበሽር መዋቅር መንግስት መዋቅር የነበረውን ሂደት አይወደውም እንደገና እኛን መልሶ ይጥለናል ብሎ ይበቀናል ብሎ አሰበ ን ሁለተኛው ሁለቱም ተመሳሳይ እንትን ያላቸው ናቸው ማንነት ያላቸው ናቸው ቅድም እንዳልኩ የሱደን ፖለቲካል ኢኮኖሚ የሚመራው ትላንትም ዛሬም በተለይ ነጻነት ካገኙ በኋላ በካርቱምና ሪቨር ናይል አካባቢ ያሉ ሊሂቃን ማለትም የአረብና የእስልምና አይደንቲቲ ያላቸው የሱዳን ማንነትም በዛው ስለተቀረጸ በዚህ አንድ ናቸው ግን ምንድን ነው ፓወር ብዙ ጊዜ ብድ ነው ለምሳሌ ኢኮኖሚክ ና ሚሊተሪ ፓወር እየፈረጠመ ሲመጣ ምንም እንኳ ተመሳሳይ ርዑት ቢኖርም ይሄ ስቲም ኒድ አላለም የመከበር ገኖ የመታየት ፍለጎታለ ቅድም ያልኩ ሚስተር አጎት ለቢቢሲ ሲናገሩ ከሁለት አንዱ ዳርፎር ላይ ሳገኛቸው ከሁለት አንዱ ግን አንድ ቀን ስልጣን ላይ እንደሚወጡ ይሰማኝ ነበር ምክንያቱም ሁለቱም ተመጣጣኝ ሀይል ነበራቸው እንደውም ለጨምርልህ እዚህ ጋር በአልበሽር ጊዜ ማለት ነው ሄሚቲ የጦሩን ለየመን ለነበረው ጦርነት በሳውዲ አረቢያ በኩል ጦር ልኮ ነበረ እና ለዛ ለውለታው ቀላል የማይባል ሄቪ ጋን ማሽነሪስ እና ብርም ወርቅም ተሰቶታል እና ሄሚቲ ደግሞ ከአልቡርሃን የተሻለ ኢኮኖሚክ ፓወር አለው ለምሳሌ ወርቁን የያዘው ማን ነው ነው ሄሚቲ ኮፐርም ኒኬል ንግዶቹን የያዘ ነው እና ቀድሞ ሰርቶታል ሲስተሙን ስትራክቸሩን አልበሽር ስልጣን ላይ በነበረ ጊዜ ይሄማ ከኔጋ ጋር የሚገዳደር ሀይል ስላለው እኔ ይሄን ሰውዬ መገዳደር ስለማልችል ብሎ እሱን መለማመጥ ሪላይ ዲፖዝ ላያረገው አልችልም ብሎ አመነ አልበሽር ስለዚህ አቀረበው ማለት ነው ወደ ሴንትራል ስቴቱ አቀረበው እና ያን ጊዜ ነው ትሬት ሄሚቲ ትሬት መሆን የጀመረው በአልበሽር ጊዜ ነው ዛሬ አይደለም የቀለጠ ነጋዴ መሆኑ መዘንጋት የለበትም ስለዚህ አንድ አይነት ቢሆኑም ፖለቲካ ና ኢኮኖሚክ ፓወሩ የሄሚቲ ገነን ብሎ ወጣ በተለይ ከዩናይትድ አረብ ኤምሬት ጋር ያለው ግንኙነት ቀለል አይደለም በኋላ ልናነሳው እንችላለን ጥሩ ወደ ሌላኛው ጥያቄ ማለፊ በፊት የሁለቱ ጄኔራሎች ጥፋት ብለን ልናገረው የምንችል ነገር አለ ምን ማለት በጣም ስሜት እንዳልሆን እሰጋለሁ እንጂ የአፍሪካ ዲሞክራሲ አፈርድሜ እንደበላ ዲሞክራሲ በሱዳንም ሆነ በመላው አፍሪካ የተሸነፈ እና በአጭር ጊዜ ውስጥ ሊሰራ እንደማይችል ፕሩቭ ያደረጉልን እና እነህ ሁለት ወንጀለኛ ጀነራሎች ምስኪኑን የሱዳን ሲቪል ህዝብ ንቀውት ወይም ጨፍልቀውት ልበልህ እርስ በርስ መቀጣቀጥ ማለት በአለም ህዝብ ፊት የአፍሪካን ስም ነው ያስጠፉት የሱዳንን ብቻ አይደለም እና ጥፋቱማ ይሄ ጥፋት ነው ሊባል የሚችል አይደለም የሁለት አሮጋንት ጀነራሎች ልፊያ ስለሆነ ምናልባት አንድ ቀን ለፍርድ ይቀርባሉ ነው ምን መደረግ አለባቸው በኋላ ልንመጣባቸው የምንችል ነገር ነው የሚመስልኝ ሌላው ጥፋት ብዬ ላክልበት የምችለው ነገር ምንድን ነው የሱዳን ህዝብ ኢኮኖሚያዊ ተጠቃሚነትን በእጅጉ በሚጎዳ መልኩ ተራ ነጋዴ እስከሚመስሉ ድረስ ማለት ነው ለምሳሌ አልቡርሃን የሰሊጥ ንግድ የሱ ነው አሉ ቅልጥ ያለ የሰሊጥ ነጋዴ ነው አሉ ይሄኛው ሄሚቲ ደግሞ የነዳጅም የወርቅም እንትን ነው ይሄ ዳጋሎ እንደውም የሱዳን ሊሂቃ ምን ይሉታል መሰለ ባምኪን ይሉታል ካንትሪ በምኪን ማለት ይሄ ፋራ አላደለም እንደዛ ነው ይሄ ሶሻል ኢሜጁ በጣም ደካማ የሆነ ንግግር የማይችል ፋራ እና መግደል ካለበት ይገላል መዝረፍ ካለበት ይዘርፋል አይነት ነገር ነው ለሱዳን መሪነት አይመጥንም እሱ ብቻ ሳይሆን እሱ የሚመራውም ጦር ባምኪን እንግሊዝኛው ቃል እንደዛ ነው ስለዚህ ቲንክ ጥፋታቸው ብዙ ነው ግን ከብዙ በጥቂቱ ሁለቱም መጥቀስ በቂ ይመስለኛል ጥሩ ወረስ በመካከት ላይ ትገኛላችሁ የሻምስ ካቴዎች አብራችሁን ስሎናችሁ ከልብ እናመሰግናለን የዛሬ ውልሰ ጉዳያችን ፀጥታና ፖለቲካል ኢኮኖሚ ነው ደግሞ ጎረቤት ሀገር ሱዳን የተቀሰቀሰው ቀውስ ነው አብሯችሁ እንድትቆዩ አሁንም በአክብሮት እንጋብዛለን የግጨት ሱዳንን ወዴት ሊወስዳት ይችላል በአጭር ጊዜ የመቆም እድል አለው ወይ በአጭር ጊዜ የመቆም እድል የለው ማንኛውም ሰው ኢቨን እኛ ብቻ ማለት ማንኛውም ሰው ማንኛውም ሌማን እንኳን ብትጠይቀው በአጭር ጊዜ የመቆም እድል እንደሌለው የሚናገር ይመስለኛል ለምን ብለህ ለኝ ሁለቱም ተመጣጣኝ ሀይል ያላቸው ናቸው በወታደራዊ አቅማቸው ተመጣጣኝ ሀይል ነው ያላቸው አንድ ሁለተኛ ነገር ሁለቱም የውጭ ድጋፍ ያላቸው መሳይ ናቸው ስለዚህ ከሁለት አንዳቸው ወታደራዊ ና ኢኮኖሚያዊ ጡንቻ መክሳት መጀመር መቻል አለበት ወይ አንዱ ማሸነፍ አለበት ሌላው ማሸነፍ ወይ መሸነፍ አለበት ስለዚህ በአጭር ጊዜ ውስጥ የመቆም እድል ያለው አይመስለኝም ምናልባትም በሶማሊያ ዚያድ ባሪን ከፈነገሉ በኋላ ሁለት ጀነራሎች ለ20 አመት ሲቀጣቀጡ ነበር አለም ሶማሊያ አሁንም ይሄ ነው እዚህ ግባ የሚባል ሴንትራል መንግስት ያላት አገር አደለችም ሶማሊያ ጀነራል ፋራይዲድ ና አንደኛው አንደኛው ጀነራል ደግሞ ማን ነው አን ሁለቱም በህይወት ያሉ አልመሰለኝም ምናልባት ካልተሳሳት ለ20 አመት ያህል ነው የተቀጣቀጡት እና ተመጣጣኝ ኃይል ነበራቸው ሁለቱም ጀነራሎች ሁለቱም የውጭ ድጋፍ ነበራቸው ፕላስ ጎሳዎቻቸውን ይዘው አንዳቸው በሌላኛቸው ላይ ሲያምፁ ነው የነበሩት እና በዚህ ላይ ሁለቱም ቀደም ሲል በሰሩት የዳርፉር ጨፍጨፋ ምክንያት በደቡብ ሱዳን በደቡብ ኮርዶፈን አካባቢ ያሉ ሙስሊምም አረብም ያልሆኑ ሱዳናውያን ጊዜው አሁን ነው ብለው እንደገና ሌላ ፋክሽን ግሩፕ ከሁለቱ በተጨማሪ ሌላ ታዋጊ ሀይል ብቅ የሚል ይመስለኛል ስለዚህ በቀላሉ የመቆም እድል የሚኖረው አይመስለኛል ወስዷን እነሱ ዴት ሊወስዳት ይችላል ምናልባት ለመበተንም ሊዳርጋት ይችላል ብዬ አስባለሁ ለምን ብለ ብትል አሁን ሱድ እንትና አልቡርሃን የአረብና ሙስሊም ፈንዳመንታሊስ መሳይ ሆኖ በተለይም ደግሞ ሱዳን እኮ ለረዥም ጊዜ በታሪክም ግብጽ?። ሳተላይት ስቴት ሆና ለብዙ አመታት አገልግላለች። እና ግብጽ ከኢትዮጵያ ጋር ባላት ታሪካዊ ጠበኝነት እና ኢትዮጵያን ከምድረ ገጽ የማጥፋት ህልሟ በአባይ ምክንያት ማለት ነው እና እንደ ቀኝ እጅ ያየችው ወይም ተስፋ ያደረገችበት ሀይል የአልቡራን ሀይል ነው የነበረው አሁን ግን የአልቡራን ሀይል በአጭር ጊዜ ውስጥ የሃይሜቲን ሀይል ያዳክማል ተብሎ የሚታሰብ አይመስልም በቀላሉ ሊቆም ስለማይችል እና ወደ የሱዳን ጣፈንታ ፈንታ ሊገጥማት ይችላል ብሎ መናገር የሚቻል ይመስለኛልየሱማሊያሱማ እንግዲህ ሀያላኑ እንደዚህ አይነት ጉዳይ ሲከሰት ዝ ብሎ ወይም ኢትዮጵያ ላይ የሆነ ነው እናቃለን ና ለቀጠናው ለምስራቅ አፍሪካ ቀጠና ደህንነትና መረጋጋት ሲባል ምን አይነት እርምጃ ሊወስዱ ይችላሉ በነገራችን ላይ ይሄ ባህር ቢያንስ አስር በመቶ ያላነሰ የዓለም ንግድ መስመር ነው ማለት በገንዘብ ሲሰላ ከ863 ቢሊዮን ዶላር አካባቢ ሀብት የሚንቀሳቀስበት መስመር ነው የንግድ መስመር ነው እና ይሄ መስመር ሴኪሪቲ ላይን ነው በተለይ ለአሜሪካ ለንትናም ለራሽያን ቢሆኑ እና አሁን ሱዳን ያላን ሀገራት አንድ የልፊያ አውደ ሜዳ አላለም ሆነ ልታገለግል የምችል እና ለምሳሌ አሜሪካ አልቡርሃንን በመጫኗ ነው እንጂ ሩሲያ ኮ የጦር ሰፈር በሱዳን ለመክፈት ጥያቄ አቅርባ ነበረ ግን አልቡርሃን ከአሜሪካ በተደረገበት ጫና የተነሳ ሀሳቡን ሳይቀበለው ቀርተዋል በሌላ ወገን ደግሞ ሄሚቲ በቅርቡ ሯሻ ሄዶ ነበር እና እንደውም አሁን ከአንድ ቀን በፊት የዋግነር ተዋጊዎች ከሄሚቲ ሀይል ጎን ሆነው ሲዋጉ ቪዲዮ ወጣ ተብሏል እሱን ቪዲዮ አይተዋል ሶ ወዴት ሊሄድ ይችላል ብለ ስታስብ ጥሩ ምልክት የሚታይ አይመስለኝም እና የሱዳን የሀያላን ሀገራት የልፊያ ሜዳ መሆኗ የሚቀር አይመስልም ምክንያቱም ቀደም አንስተ ነው እንደሆነ ሩሲያ የጦር ሰፈር በሱዳን ለመክፈት የአልቡርሃንን ጀነራል ቡርሃንን ጠይቃ ነበረ ግን በአሜሪካ አልቡርሃን ላይ ባሳደረችው ጫና የተነሳ የሩሲያን ጥያቄ አልቡርሃን መቀበል አልቻለም አልተቀበለውም በሌላ ዋገን ደግሞ ተፋላሚው ሀምዳን ዳጋሎ በቅርቡ ሩሲያ ሄዶ ነበር እና ምን እንደተነጋገሩ ባናቅም ግን ዝምድና ለማጠናከር ይመስላል ካለበት የሀገር ቤት ፖለቲካል ሪቫልሽፕ የስልጣን ሽሚያ የተነሳ ወይም ውድድር የተነሳ እና የዋግነር ተዋጊዎችም ደግሞ ከዚህ ከአንድ ቀን በፊት ከሄሚቲ ሀይሎች ጋር ጎን ሆነው ሲዋጉ የሚያሳይ ቪዲዮ ወጣ መባሉንም ናል ስለዚህ ሁለቱ ሀያላን በሱዳን እጃቸውን ጣልቃ ማስገባታቸው የሚቀር አይመስልም በሌላ ወገን ደግሞ ግብጽም አለች ግብጽ ከኢትዮጵያ ጋር ባላት ታሪካዊ ጠበኝነት የተነሳ አልቡርሃንን የቀኝ እጇ አርጋ እንደውም ወደ 120 የግብጽ ወታደሮች ለጦር ለመምድ በሱዳ መሬት ላይ እንደነበሩ በሄሚቲ ሀይሎች የተያዙቱ ወደ ግብፅ ኤምባሲ ሄደ ወደ ካይሮ መሸኘታቸውንም ሳንሰማ ይቀረን አይመስለኝም ወይል ዩናይትድ አረብ ኤምሬት በሌላ በኩል ደግሞ አለች ሳውዲ አረቢያ እና የመንም አንዳንድ ፋክሽኖች ፋክሽን ግሩፕስ በዳርፉር በነበረው ችግር የተነሳ ምናለት ምክንያቱም በዳርፉር ቅድም እንደጠቀስኩለት አንዳንድ ትልልቅ ጎሳዎች ለምሳሌ በኢትዮጵያ የኢትዮጵያ ኦሮሞዎች በኬንያም አሉ በሱዳን መሬትም የኢትዮጵያ ኦሮሞዎች እንደሚባለው አይነት ማለት ነው የባጋራ ጎሳዎችን መዳርፉር አካባቢ ያሉትም በሱዳንም ግዛት ውስጥ አሉ በቻ ደግሞ ግዛት ውስጥ አሉ ከዚህም አኳያ አሁን ይህን በተመለከተ ከፍ ያለ ተጽዕኖ ኢኮኖሚ ያለ ያላቸው የአረብ ሀገራትም እጃቸውን አያስገቡም ለማለት የሚያስቸግር ይመስለኛል የሀያላ ብቻ ሳይሆን የሌሎች ና አነስተኛ አቅም ያላቸው የአረብና ሙስሊም ሀገራትም ወይንም ደግሞ ልፊያ ሊኖር እንደሚችል የሚገመት ነው የሚሆነው በተረፈ ግን አሁን ቀደም ሲል ዩክሬን በዩክሬን በነበረ ጦርነት የተነሳ የዓለም ፖለቲካል ኢኮኖሚ በተለይም የዓለም ፖሊሷ ለጊዜውም ቢሆን ቻይና እስክትመጣ ምናልባት ቻይናንም አልፋ ህንድ ካልመጣች ለጊዜው የአለም ፖለቲካል ኢኮኖሚ ፖሊሱ በመድረኩ ላይ ያለችው አሜሪካ እና በእሷ የሚዘወረው ኔቶም አሁን በካርቱ እንትናን ዩክሬንን የኔቶ አባል ለማድረግ ኢንዶርስ ወደ ማድረጉ እየሄዱ ነው ይሄ ማለት ጆይንት ፎርስ ዩክሬን ውስጥ ገብቶ ሩሲያን ለማጥቃት ደላድሉ ተበጀ ለማለት ነው ግን ደግሞ ሌላ እሳት ደግሞ እዚ በምስራቅ አፍሪካ ውስጥ እየተለኮሰ ነው እና አሜሪካ ስንት ቦታ ልትጣድ ትችላለች የሚለው ነገር ከሩሲያ አንጻር ብቻ ሳይሆን ከቻይና አንጻር ነው የሚሆነውን የኢትዮጵያ ሚዲያ ሁሉ ጊዜም የቻይና ጉዳይ ለምን እንደሚዘረጋው አላቅም? አንድ በሶማሊያ የነበረውን የ 2 አመት የርስ በርስ ጦርነት የሁለቱ የጦር አበጋዞችን በጣም ስከታተል ነበረ አንዳቸው ሚዲያ አላረሱትም ለምን እንደሆነ አላቅም ምክንያቱም ኢትዮጵያ ምን ትምህርት ታገኝበታለች የሚለው ከዛ መወሰድ ያለበት ይመስለኛል ይሄ ከውስጥ ሁኔታ አንጻር ነው ከውጭ ሁኔታ አንጻር ግን አሜሪካ ስንት ቦታ ተጠዳ ስንቱን ቦታ እሳት ልታጠፋ ትችላለች የሚለው ደግሞ አጠያቂ ይሆናል ምናልባት መጪው ጊዜ ደግሞ የአሜሪካ ምርጫ ስለሆነ ትንሽ ትኩረቷ ምርጫው ላይ ሊሆን ከቻለ እነኛ አካባቢዎች ተዘንግተው የሩሲያ የበላይነት ከፍ ብሎ ሊመጣ የሚችል ይመስለኛል ስለዚህ መተን ባያንችልም እርምጃዎቹን እና ይነት እርምጃ ይችላሉ አይ ለምሳሌ የግብጽ የእንግሊዝ ና የአሜሪካ ጦር ጅቡቲ አካባቢ ያለው ወደ መንቀሳቀሱ ኮ ነው ነው እየተነገረ ነው አይደለም ምንድን ነው ሱዳን በመሰረቱ ሰፊ ሀገር ናት ሰፊ የቆዳ ስፋት ያላት ናት እና ይሄ በመሆን የተነሳ ብዙ ጊዜ አሜሪካ ሱዳንን የምትሰጋት በነገራችን ላይ ማን ነው ያልቃይዳው መሪ ማን ነው ኦሳማ ቢላዲን ኦሳማ ቢላዲን ካርቱም ሱዳን ነበር በአንድ ወቅት አደለም ሲይ ይህን ያቋል ፕላስ ደግሞ ተጽፏልም እና በተለይ ከሴፕቴምበር 9 ጥቃት በኋላ ሱዳንን አሜሪካ ሱዳንን እንደ ትሬት ነው የምታያት ትሬቱ ደግሞ ምንድን ነው የእስላም የእስልምና አክራሪዎች መፈንጫ እንዳትሆን ከሩቁም ቢሆን አዘዋች ዶግ የምታያት ሀገር ናት እንጂ ለአሜሪካ ብዙም ኢኮኖሚያዊ ጥቅም የምታስገኝ ሀገር አይደለችም ለምንድን ነው ሱዳን ለግብፅ ካላት ቀረቤታ አንጻር የጂኦግራፊካሊ አሜሪካ ደግሞ ግብፅን ግብፅን በመካከለኛው ምስራቅ ላላት ጥቅም በተለይ ነዳጅ ዘይትን በተመለከተ የመካከለኛው ምስራቅ ፓወር ባላንሱን የምታስጠብቀው በማ በኩል ነው በግልጽ በኩል ነው ስለሆነም ነው በአመት ሁለት ቢሊዮን ዶላር የወታደራዊ በጀት ድጎማ ታደርግላታለች አሜሪካ ለግብፅ ሁለተኛው ሀገር ደግሞ ሳውዲ አረቢያ ናት እና አሁን ቀጠናው አካባቢ ቀድሞ የተዘረጋ የአሜሪካ ተጽዕኖ አለ ግን ደግሞ በአሜሪካ ተገፋን እና አሜሪካ ጸረ እስልምና ሀገር ናት ብለው የሚያስቡ የአረብ ሀገራት በመንግስት መዋቅር ውስጥ ያሉቱ ልባቸው ወደ ሩሲያ ወደ መሸፈቱ እያደለ ነው በመካከለኛው ምስረቅ ሳይሆን በአፍሪካም በኤስያ ሉላ ዳሲልቫ የብራዚሉ ፕሬዚደንት አሁን በቀጥታ ቻይናን ሩሲያን መጎብኘቱ ይታወቃል እና የአሜሪካንን አንዳንድ አለም አቀፋዊ የፖለቲካል ኢኮኖሚ አካሄድን ጎንተል ላድጓል በንግግሩ አንድ ሁለተኛ ኢማኑዌል ማክሮን ፈረንሳይ ከአሜሪካ ጋር ተባበራለች ግን ፈረንሳይ የአሜሪካ አሻንጉሊት ወይም እንትን ሎሌ አትሆንም የሚል ከአራት ቀን በፊት በጽኑ የገለጸው ነገር ነው እና ሊኖር ይችላል አሜሪካ በተለይ ጦሯን ጣልቀ ልታስገባ ትችላለች እሱም ምንድነው ኢንሰርክልመንት ነው የሚሆነው እንጂ ዳይሬክት ሚሊተሪ ይችላል ከቦ የመያዝ ከቦ የመያዝ ወይም የቅርብ ሆኖ የመከታተልን ነገር ኢትዮጵያም በተመሳሳይ አልፋሽ ላይ ልታደርገው ትችላለች ቅድሚ እንዳረውረው ሱራስንችሎን መጣበታለን ጦርነቱ ግን ሱዳንን በምን በምን ዘርፍ ሊጎዳት ይችላል የጉዳቱን አድማስ እንዴት ይገለጻል ለምሳሌ ማለት ዳጋሎ ምናልባት ነጥሮ ሊወጣ የሚችልበት እድል እንዳለ ሁ ገምት ብለህ ብትለይ ማለት ከጥያቄ ጋር ስለሚያያዝ ነው ለምን ብለ ብትለይ የወርቅ ንግድን የያዘው ማን ነው አሎ ቅድም የሱዳን ሊሄቃን ዳጋሎን ምን ብለው እንደሚጠሩት ነግር ያለ ካንትሪ በምኪል ይሉታል ና ፋራ ገሪባ የሚባል ምን እንትን ይሉኝታ ያለም ሰውየው ና የሱዳን የወርቅ ንግድ ኦረዲ ይዞታል ለምሳሌ ሱዳን ወደ ውጭ ኤክስፖርት የምታደረጋቸው ምርቶች አሉ ወርቅ ይሄ ለውዝ የቅባት እህሎች እና ድፍድፍ ነዳጅ እና በግ እነፍየል ከነነፍሳቸው ኤክስፖርት ይደረጋል ወደ አረቡ አለም የኤክስፖርት አይተማቸው በአመት ከእያንዳንዱ ሀገር የሚያገኙት ገንዘብ መጠንም ደግሞ አለ ለምሳሌ ከጣሊያን ወደ 22 ሚሊዮን ዶላር በአመት ታገኛለች ከኤክስፖርት ከህንድ 259 ሚሊዮን ዶላር ታገኛለች ከሳውዲ አረቢያ 341 ሚሊዮን ዶላር የቻይና አነስ ይላል ለምን እንደሆነ አላጠናውትም ግን 180 ሚሊዮን ዶላር አካባቢ ነው ከሁሉም የሚልቀው ግን የዩናይትድ አረብ ኤሚሬት ነው በተለይም በወርቅ ንግድ ነው 29 ቢሊዮን ዶላር ሱዳን ከዩናይትድ አረብ ኤሚሬት ታገኛለች በወርቅ ንግድ ውስጥ ደግሞ የተዘፈቀው ጀነራል ማነው ነው ብለህ ካልክኝ ዳጋ ልሆነው ነው እና ስለዚህ ኢኮኖሚካሊም ፖለቲካሊም እንትኑን ይዞታል ስለዚህ አሁን ይሄ የውጭ ንግዱ ይስተጓጉላል ብለን ልንል እንችላለን ግን በወታደራዊ ሀይሉ የሱዳንን የሀብት ተፈጥሮ ሀብት ተቆጣጥሮ በቀጥታ እየነገደ ጦሩ ሊያወደልበት የሚችለው ዳጋ ነው ግን የሱዳን ህዝብ ከዚህ ምን ያገኛል ብዙ የሚያገኘው ነገር ይኖራል ብዬ አላስብም በምን በምን የጉዳት ኢኮኖሚካሊ የሱዳን ህዝብ ይጎዳል እኛ አሁን እዚህ ጋር እንደ ሚዲያ በተለይም እንደ ኢትዮጵያዊ ሚዲያ እኔ ሀገሬ ከሱዳን ጋር ካለባት ችግር የተነሳ ከሱም ተነስቼ ስናገር ሀገሬ ኢትዮጵያ ከግብፅ ጋር ካለባት ችግር የተነሳ እሱን መሰረተ አድርጌ ስናገር ሴንተር ማድረግ የምፈልገው ኢዝ ኖት ን ዘ ቱ ጀነራልስ አልቡርሃንም ወይም ዳጋሉ አይደለም ኖት አልሴሴ የሱዳን ህዝብን ነው ለብቻው ሄደ ማቀፍ በሚያስችል መልኩ መተንተንም የቁስም ሆነ የሞራል ድጋፍ መስጠት ያለብን ብዬ አስባለሁ ከሱዳን ህዝብ ጎን መቆም አለብን ኢትዮጵያ ብቻ ሳተው መላው አፍሪካ ከሱዳን ህዝብ ጎን መቆም አለበት እና እነኝን ሁለት ጀኔራሎች አሊኔት ማድረግ ያስፈልጋል ሶ ሞራሊም ህይወቱም በጣም እየተጎዳ ነው ከቁሳዊ ግኝቱ በላይ የሰው ህይወት ኢንሚሊየንስ ሊሞትም ሊፈነቅል የሚችልበት እድል አለ አንድ ይሄ ሁለተኛ ነገር ደግሞ ሱዳንን በምን ይጎዳታል በቃ የፈረሰች ሀገር ያረጋታል ነው ሌላ ሊባል የሚችል ነገር ያለ አይመስለኝም ከዚህ በኋላም ደግሞ ሱዳን የሱዳን ህዝብ ለዲሞክራሲ የሚያነሳውን ጥያቄ ተቀባይነት ላይኖር እንደሚችል ና ሞረሊ የሱዳን ህዝብን ይጎደዋል ነው በተረፈ ግን የውጭ ንግዷ ሲቋረጥ ያው የሱዳን ኢኮኖሚክ ፓወር ኢኮኖሚ ጡንቻ ደግሞ በጣም እየከሳ ሲመጣ እንደ ሀገርም እንደ ህዝብም በልተ ጠጥተ ከቦታ ቦታ ተንቀሳቅሰ ለመኖር በጣም ያስቸግራል ና ጦርነቱ ከተጀመረ በጣም አጭር ጊዜ ነው ሳምንት ቢሞላው ነው አሁን ላይ ሳምንት አለፈው አይደለም ሶስት ጊዜ የተኩስ ማቆም ስምምነት ለማድረግ ተሞክሮ ኢቨን ኢድ አልፈጥርን እንኳን እንኳን አልጠበቁም የሚገርመው ነገር ሁለቱ ጀነራሎች ሄድኳርተራቸው አለ አልቡርሃን አይ ሬሳ በሳጥን ይወጣል እንጂ ከዚህ ፍንክቻ አልድም ብሎ እዛው አንደርግራውንድ ተቀምጦ ይቀጠቀጣል በሄሚቲ መድፍ ምናምን ሄሚቲ ግን ትላንትና ቪዲዮ ና ነው አደለም እየተንቀሳቀሰ ነው አንድ ቦታ ሞባይል ሆኖ ነው እያጠቃ ያለው ና ኢንሰርክል እያደረገው ይመስላል የእንትልን ጦር ሶ ዳት ወዴት ሊወስዳት ይችላል ሱዳንን በምን መልኩ ሊጎዳት ይችላል እንደዚሁ በቀላል ሊገምት የማይችል ወይም ለመነገር ለመናገር በማያስችል በማያበቃ መልኩ ሱዳንን ይጎዳታል ወደ መበተን ይወስዳታል ወደሚለው ብንሄድ የሚያስገድ ይመስለኛል ጆ ጥሩ የሱዳን ህዝብ ግን አጠቃላይ ቀደም ብሎ ይህንን ግጭት መቀልበስ ይችል ነበር የሱዳን ህዝብ ቀደም ብሎ ይህን ግጭት መቀልበስ ይችል ነበር ወይ አይችልም በቃ ማይት ራይት ጠመንጃ የያዘ ስለሚያሸንፍ ነው ጠመንጃ ጠመንጃዘ የሽንፈል የትም ሀገር የትም ማለት እና ጠመንጃ ያሸነፈ ዲሞክራሲ ተሸነፈ ነው ሶ ግን ምንድነው እዚህ ጋር በኋላ እንመጣበት ሊሆን ይችላል ጆ ቀደም ስለ የመከላከያ ባንክ የሚባል ነገር ኢትዮጵያ ውስጥ ሊቋቋም ነው በሚል አንስተን እቺ ጠጋጠጋ ለምንድን ነው እንደውም ጠንከር ብለን ድንቁርና ነው ብለን ተናግረናል በዚህ ላይ ደግሞ የተወካዮች ምክር ቤት የጸጥታና ዲፕሎማሲ ኮሚቴ አባል የነበረን ሰውም እንደዚሁ ኦፍ ዘ ሪከርድ አናግረን ለማስገባት አስበን ነበር ግን አልተሳከም እና ኢቭን የመከለያ ባንክ መቋቋም በኢትዮጵያ ፖለቲካል ኢኮኖሚ ላይ የሚያሳድረው ወይም በህዝብ ጥቅም ላይ የሚያሳድረው ጫና ምንድን ነው የሚለው እንኳን ሳይገመገም ቀጥታ ለቋሚ ኮሚቴ ነው ሎቢ ለማድረግ በእርግጥ ለፓርላማ አልጸደቀም እና ኢትዮጵያ ህዝብም እኔ አሁን ቢሆን አደራ በምድር በሰማይ የምለው በተለይ ለፓርላማ አባላት ይሄ ረቂቅ ተብሎ ፓርላማ ላይ አስቀርቦ በማጆሪቲ ቮት የማጸደቅ ሁኔታ መጀመሪያ ለህዝብ ትችት ኤክስፖዝ ብናረግ መልካም ነው አዘርዋይስ ይሄ ወታደርን ኢኮኖሚካሊ ኢምፓወር ማድረግ እንደ ዳጋሎን መፍጠር ነው የሚሆነው ጥሩ ወራት በካተ ላይ ተገኛላችሁ ሻብት ካቴዎች ሻብራችሁ ሰብራችሁ ከልብ እናመሰግናለን ቀደም ሲል በቀጣም ይሁን በተዛዋሪ ለኃይላ ሳለፉ ሊቀየረው እንደሚችል ሌላ ኃይለም ሊሳተፍ እንደሚችል ስናነሳ ነበረ ግን በደም ራሱን አስችለ መቀጠል ከፈለክ አንድ ጉዳይ እና በግጭቱ ሌላ ኃይል ሊሳተፍ ይችላል እና በሁለቱ ጄነራሎች መካከልስ ያለው ጦርነትም በለው ማን አሸንፎ ሊወጣ ይችላል አንክ ዳጋሎ የማሸንፍ እድል አለሁ ዛሬ አይደለም አልበሽር ራሱ ይፈራው ነበር እኮና እንደውም እጅ ራሱ ለዳጋሎ ኮ እጅ ሰጥቷል እጅ ሰጠው መቼ ነው ያኔ ዳርፉር ላይ ቅድም ነግር ይለ ለየመን እኮ ጦር ልኳል እንደ አንድ ሀገር መሪ እኮን ጦር የራሱን ጦር የላከው ያ ጦር ዳጋሎ በዳርፉር ጦርነት ጊዜ ግጭት ጊዜ ያሰባሰበው ጦር እንዴት ያለ ጦር ነው የነበረው የተለያዩ የአር ሚሊሻ ቡድኖች አሉ በየአካባቢው በየሰፈሩ የተደራጁ የአር ሚሊሻዎች ነበሩ እነኝ የአር ሚሊሻዎች ቅድም እንዳልኩ እንትኖች ናቸው ከብት አርቢዎች ናቸው እና ከብቶቻችን የግጦሽ መሬት ማግኘት አልቻሉም እና አርብቶ አደሩ በተለይም ደግሞ ሙስሊም ና አረብ ያልሆነው ጥቁር ሱዳናውያን በአብዛኛው ሰሜን ሱዳን ነው የሱዳን ፖለቲካል ኢኮኖሚ የያዘው ምናም ብያለሁ እና በዛ የተነሳ የተለያዩ የፋክሽን ግሩፕስ የአረብ ፋክሽን ግሩፕስ በዳርፉ ውስጥ ነበሩ ነው እና እነኛን ሰብስቦ አጠቃላይ ኮሌክቲቭሊ ነው ጃንጃዊድ የሚል ሚሊሻ ስምሰጥቷቸው ያን ሚሊሻ ይመራ የነበረው ዳጋሎ ነው ብለናል እና ይህ ሰውዬ አሁንም የዘሬዳን ዘርዝሬኝ ብሎ እዛው ጎራ ውስጥ ነው የገባው እና የውጭም እጅ ስላለበት ምናልባት ይህ ሰውዬ ኢንፍሉዌንስ እየፈጠረ በአጭር ጊዜ ውስጥ የሚሄድ ይመስለኛል ይመስለኛል ፕላስ ደግሞ የእሱ ጦር እንትን ኤክስፒሪንስድ ነው በነገራችን ላይ ከብሔራዊ ጦርም ይልቅ በጣም በአስቸጋሪ ጂኦግራፊካል አቀማመጥ ባላቸው ቦታዎች ላይ በቀንም በማታም መዋጋት የሚችል ልምድ ያለው ነው እና በአብዛኛው የሱዳን ብሔራዊ ጦር በአብዛኛው የተወሰኑ ኮንቬንሽናል በሆኑ መልክ ሊንቀሳቀስ ይችል እንደሆነ ግን ከስሙ መርዳት የሚቻለው ራፒድ ሰፖርት ፎርስ ፈጥኖ ደራሽ ሀይል ማለት ነው እና ይሄ ልዩ ስልጠናም ያለው ነው መሳሪያውም የዋዛ አይደለም ታንታ መንታል ቱርዝ ናሽናል አርሚ መሳሪያውም ይዘት ማለት ነው ሶ በሀይል አስተላለፍ ጉዳይ አለም ያልከኝ ሌላ ሀይል ይመጣል ወይ አዎ ላለመምጣቱ ምንም ዋስድና አየለም ቅድም እንዳልኩ ከቻድ ጋር የተገናኘ ጉዳይ አለ ሊቢያ ጋር የተገናኘ ጉዳይ አለ ከኢትዮጵያም ጋር የተገናኘ ጉዳይ አለ አይደለም እንደም እ የሱዳን ብሄራዊ ጦር የአልፋሽጋን ግዛት በጣም ኳ አስገራሚ ነው እንቆቅልሽም ነው ያለ ጦርነት ገባ ያለ ጦርነት ወጣ በኋላ እናየው እንችላለን አሁን የ ኢትዮጵያ ሚሊሻ ኃይሎች ወደ አካባቢው መግባት ጀምሯል የሚባልም ነገር አለ እሱን ግን የ ኢትዮጵያ መንግስት ያቋም መግለጫ አውጥቷልና ያ አቋም መግለጫ ከኢትዮጵያ ጥቅም አንጻር እንዴት ይገመገማል የሚለውን ማየት የምንችል ይመስለኛል ግን ምንድነው አሁን በጎሳ በዘር በሃይማኖት በታሪክ በባህል የተጠላለፈ ነገር ስላለ ቅድም አልኩ ጃንጃዊድ የሚባለው ሚሊሻ በርካታ የሚሊሻ ተዋጊ ቡድኖችን አንድ ላይ አቅፎ የያዘ ነው እንደዛ ሁሉ አሁን በተለይም በጦርነት አሸንፈህ ሰላም ለማምጣት በጣም አስቸጋሪ ነው በጦርነት አሸንፍክ ማለት ሰላምን አረጋገጥ ማለት አይደለም የተሸነፈው ሀይል አድብቶ አንተ በተዳከምክን ወይም ደግሞ የጠላት የጠላት ወዳጅ ነው አለም ሁለት ጀነራሎች አሁን ተጣልተዋል ቀደም ሲል ሰምናውርቅ ሆኖ የዳርፉን አማጽያን ጨፍጭፈዋል አለም እና አሁን ጨፍጭፈውኛል ያለው የሱዳን አካል ህብረተሰብ አሁን ነኝ ሁለት ጀኔራሎች ዝም ብሎ ያያቸዋሉ ወይ አይመስልኝም ጥሩ በዚሁ የሱዳን ግጭት ላይ አሜሪካ ና ሩሲያ ሊፋጠጡበት የሚችሉበት እድል የለም ወይ ይኸው የሱዳን ቀውሶስ ለኢትዮጵያ ላይ ምን ይዞ ሊመጣ ይችላል የሚለውን ደግሞ ኒድበስቴ ነው ለኢትዮጵያ ጥሩ ዜና አይደለም በአንድ በኩል ጥሩ ዜና ነው በአንድ በኩል ጥሩ ዜና አይደለም ጥሩ ዜና ነው ብዬ የማስበው እኛ ከህወት ጋር በነበረን ውጊያ ጊዜ አለምንም ጦርነት ሹልክ ብለው ገብተው እንደውም እስከ ዘጠና ኪሎ ሜትር ዘልቀው መሬታችንን ያዙ አሁን ደግሞ ፓራዶክስ አለምንም ጦርነት አሁን ደግሞ ሹልክ ብለው ወጡ በእርስ በርሳቸው ጣጣ የተነሳ ማለት ነው እና አሁን ኢትዮጵያ ያንን ቦታ ኢንሰርክል አድርጋ ነጻ ለማድረግ መብቱ አላት ነው በነገራችን ላይ በአፍሪካ የድንበር ይገባኛል ግጭቶች በርካታ ነው የነበሩት ግምድነው የአፍሪካ ህብረት በጸደቀው ቻርተር መሰረት በቅኝ ግዛት ውል ላይ በቅኝ ግዛት በነበረ ጊዜ በነበረው ድንበር መጽናት እንዳለብን አትቷል አይደለም እና በሱዳን ና በኢትዮጵያ መካከል የነበረው አሁን በነገራችን ላይ የድንበር መስመሩ አጥሯል እንደ ድሮ አይደለም ምክንያቱም ኤርትራ አሁን አገር ሆናለች ደቡብ ሱዳን ሌላ አገር ሆናለች ቀደም ሲል ግን ሱዳንም ሙሉ በነበረች ጊዜ ኤርትራም የኢትዮጵያ አካል በነበረች ጊዜ ኢትዮጵያ ከሱዳን ጋር የሚያዋስናት መሬት በጣም ሰፊ ነበር አሁን አንሷል ይሄ ምናልባት አንድ ኮምፓራቲቭ አድቫንቴጅ ነው ሊባል ይችላል ለድንበር ቁጥጥር ግን ኢትዮጵያ መሬቷን ለማስመለስ የሆነ መብት ያገኘችበት አጋጣሚ እንደተፈጠረ ይሰማኛል ግን ደግሞ ይሄን መብቷን እንዴት ነው ኤክሰርሳይዝ ማድረግ ያለባት እና ሲለቀቅላት ቶሎ መያዝ አለባት ወይ ይሄ ሌላ ጥያቄ ይመስለኛል ግን ምንድነው ነው የሱዳን ያለው ግጭት ምናልባት ተፈናቃዮች ወደ ኢትዮጵያ ሊመጡ ይችላሉ በከፍተኛ ቁጥር ማለት ነው እና ደግሞ ወደ እኛ የሚመጣው እነማን ናቸው ለምሳሌ ከ30 ሺህ በላይ የህዋ ታዋጊዎች በሱዳን መሬት ላይ ነበሩ ይባላል አሁን ተፈናቅለው የሚመጡትም እነሱም ጭምር ይሆናሉ ፕላስ ደግሞ እኛ ከግብጽ ጋር ካለን ሁኔታ አንጻር ግብፅ አንዳንድ ሰዎቿን ልታሰርግብን አትችልም ወይ የሚለው ነገር ደግሞ ሌላ ጥያቄ ነው የሚሆነው አሁን እንደው በሰዓት ላይ ሌላ ነዳጅ እንደ ማርካፍ ክፍል ሊሆን የሚችለው ነገር ደግሞ ኢትዮጵያ ውስጥ ያለው የኑሮ ሁኔታ የዋጋ ንረቱ የምርትና አገልግሎት እጥረቱ ያስከሰተውን ኢንፍሌሽን እንደገና የሚያባበስብን ይመስለኛል አሁን ያለንንም አቅፈን መመገብ ሳንችል ሌላ ከፍተኛ ቁጥር ያለው ሚሊየን ተፈናቃይ ወደ ኢትዮጵያ ከመጣብን አይ ቲንክ ይሄ ከፍተኛ ጫና በኢትዮጵያ ላይ ሊያሳድር የሚችል ነው የሚሆነው እዚህ ላይ አንዳንድ ሰዎች ስደተኛ ቢመጣ ኮ አለም አቀፉ ማህበረሰብ ነው የሚያግዘው እንደውም አለም አቀፉ ማህበረሰብ ዶላር ና ሰርቪስ አሜኒቲስ በማምጣቱ የኢትዮጵያ ኢኮኖሚ ከፍ እንዲል ና ተፈናቃዮቹ ባሉባቸው አቅራቢያዎች ያሉ እንትኖች ክልሎች ተጠቃሚ ይሆናሉ የኢኮኖሚ ተጠቃሚ ይሆናሉ የሚል አስተያየት ሊሰነዘር ይችላል ግን ትርፍና ኪሳራውን በደንብ ማስለት ያስፈልግ ዶላር እና እርዳታ በመምጣቱ የአካባቢው ህብረተሰብ ኢትዮጵያዊ የሚጠቀመው ይበልጣል ወይስ የሴኪሪቲ ያን ያህል ሚሊየን ተፈናቃይ ቢመጣ ሴኪሪቲ ትሬቱ ለሀገር ህልውና አደጋው በምን ያህል መጠን ይመዘናል። ከንትን አንጻር ከጥቅሙ አንጻር የሚለው በደንብ ትሬት መደረግ ያለበት ይመስለኛል የአሜሪካ ና የሩሲያን ጉዳይ ይምናልከኝ ቻይና ነው የአሜሪካና የሩሲያ ጉዳይ ትንሽ አሳሳቢ የሚሆን ይመስለኛል እዚህ ላይ ምንድነው መሰለ አሁን ሩሲያ በዩክሬን ተጠም ጉዳይ ተጠምዳለች እና አሁን ምስራቅ አፍሪካ አካባቢ ደግሞ ይሄ ቀጠናውን አሜሪካ ልቆጣጠረው ካለች እና ደግሞ ሀይ ባይዋ ሩሲያ አይሆንም የምትል ከሆነ ሩሲያ ራሷ የአሜሪካንን ለመገዳደር የሚያስችል እንትን ፖዚሽን ላይ ነት ወይ የሚለው ነገር አሳሳቢ ስለሚሆን ምናልባት ለአሜሪካ ተጽዕኖ አሳልፈን እንሰጥ ይሆናል የሚል ስጋትም አድሮብኛል ሶ እዚህ ጋ ሆዲፍ ጀው ነው ምልህ ወይም እግዚአብሔር የሆነ ነው ምልህ አላውቅም ጥሩ ወደ ማጋባደጃችን እየመጣ ነው ራስን አንድ ሱዳን ዜጋ አድረግ ስቲ ወደ ማጠቃለያችን አለ ሱዳና ታደገ ነውላደርግህና ሀገሬ ሱዳን ይህን ማድረግ አለባት የምትለው ነገር ይኖር ይሆን አዎ በቃ ሱዳናዊ ሆኝ ተፈጥር ቢሆን ኖሮ ሀገር ሱዳን በዚህ ሁኔታ ላይ ስትሆን ሱዳን ሀገር ይህን ማድረግ አለባት የምለው ነገር በቃ ሁለቱን ጀነራሎች ባን ማድረግ ነው ሁለቱ ጀነራሎች የኢኮኖሚ የፖለቲካል ና የሶሻል እንትናቸውን መሰረታቸውን ላይ ማቀመጣል አለበት የሱዳን ህዝብ ተርቡም ተጠምቶም ቢሆን ምክንያቱም ወታደር በዚህ መልኩ ሀገር ልምራብ ብሎ ሲል ህዝብን ክዶ ነው እና የሱዳን ህዝብ በሁለቱ ጀነራሎች ላይ ማዕቀብ የሚጥልበት መንገድ እና የሱዳን ህዝብ ለመላው የአፍሪካውያን ጥሪ ቢያቀርብ ላለው ለምሳሌ ከጎና ከሱዳን ህዝብ ጎን ሁኑ ብሎ ለመላው የአፍሪካ ህዝብ ጥሪ እንዲያደርግ እጠይቅ ነበር ይህን ነበር ለምሳሌ ሱዳናዊ በሆነ ጥሩምን ይመጣል ብልስ ምን ይመጣል የሚመጣም ነገር እማ ይኖራል ምክንት ጥሪ አድርገህ እነዚህ ወታደሩን ኢኮኖሚ አቅማቸውንም ያያስው ነውእና አንዳንድ የህዝብ ድምጽ በነገራችን ላይ ኢትዮጵያ በጣም ጥሩ ልምድ አለት ላይ በሀገሪቱ ጉዳይ ጣልቃን ንግባ ማለት ሳይሆን እንደውም ቅድም ለማንሳት ተሞክሯል የኢትዮጵያ መንግስት መግለጫ ውጥቶ ነበር እንደሁም እና የያለ ውጪ ጣልቃ ገብነት ሱዳናውያን ችግራቸውን በራሳቸው ይፍሱ የሚል በጣም ሀምብል የሆነ ሀምብል ብቻ ሳይሆን ስማርትነስም የተቀላቀለበት አይነት ነገር እና በጣም ታውቃለ ወረት ላይ ውዳሴና ጉንተላል አሁን ይሄ ውዳሴ የሚያሻው ነገር ነው ለምን መሰለል እኛ መሬታችን ተለቀቀልን ብሎ ጮብ የምንለቅጥበት ሁኔታ አይደለም ደስ ሊለን ይችላል ግን እነሱ እንደለቀቁ መልስን ቦታውን እንያዝ ብለን ብንል አንደኛ ከሱዳን ህዝብ ጋር ቅሬታ ውስጥ እንገባለን ሁለተኛ ነገር ደግሞ ግብጽ ሰበብ አግኝታ አለም አቀፉ ማህበረሰብ ጫና አድርጋ እኛን ለማመስ ምክንያቱም የውስጥ ሁኔታችን ወገቡ በደም ስላልጠና የተወሰነ ስቴት ኦፍ ታይም ያስፈልገናል ወገባችን እስኪጠና ፖለቲካሊ ኢኮኖሚካሊ ሶሻሊ የተፈጥሮንም ሁኔታ እየመከትን ማለት ሶ ይሄን የምትለኝ እንግዲህ ጥሩ ጥያቄዎች ጨርሻለሁ ምትለው ነገር ካለ የመጨረሻ መልእክት በሱን ቋጫ አልቆይታችን የምቋጫው መልእክት ምንድነው እኔ እየተቀጣ ነው በሱዳን የሆነ ያለው ነገር ለኢትዮጵያ ምን ትምህርት ይሰጣል ምን ትምህርት ልንማርበት እንችላለን የሚለውን ነገር ነው እኔ በደንብ ማየት ምፈልገው ለኢትዮጵያ ህዝብም እንደ ማሳሰቢያ ያው እንደ አንድ ምስኪን ጋዜጠኛም ቢሆን ለሀገሬ ለወገኔ ነው ይበጃል ብዬ የማስበው ሀሳብ ምንድን ነው ስራዎቻችን ሀገርና ህዝብ ላይ ማተኩር ቢችሉ መልካም ይመስለኛል እኔ ከሆነ ብሄር ስለመጣው ለዛ ብሄር ማስብ ከሆነ እኔ ዘረኛ ነው ላይ አንዳንድ ጊዜ ወያኔ እያን ስንጣራ ስንናገር የሰሙ ሰዎች በተለይም ስልካችን ስክሪን ላይ ስላለ ከመቀሌና ከሽሪ ደውለው ዘረኝነት ነው ይሄ ብለው አሉ ወያኔ ማለት አብዮት ማለት ነው ከዋት ጋር የሚገናኝ አይደለም ይሄን ለዩልን ብለው አስተያየት ሰጥተዋል እና ቲንክ ጥሩ አስተያየት ይመስለኛል እና ግለሰብና ቡድን ላይ ሳይሆን ሀገርና ህዝብ ላይ አተኩረን ብንሰራ መልካም ይመስለኛል ነው የዘሬንያን ዝርዝረኝ ባንል እና እኛ ኢትዮጵያውያንን ልዩ ማንነት አለን በአለም ታሪክ የዘሬን ያንዝር ባንል በጣም ደስ ይለኛል እኔም አመሰግናለሁ ወዳቸውም ተካታዮች ሳምንታዊ የወረ ዝግጅታችን ተጠናቋል ሸዋፈራው ሽታውን የፕሮግራሙ አዘጋጅ ነው የሆንስ አሰፋ ከመላው የኤፍሲዮና ካሜራ ባለሚያዎች ጋር በመሆን አብረናችሁ ቆይታ አድርገናል ጤና ይስትልን